የሚወዱት ሰዎች በሙሉ ስም አይጠሩት አላቶቹ ዘወትራይ ናቸው በዛ ላይ ስክ ናቸው ተከህኖ በቃለም በቀለም ነው የሚለው ይሰምርልናል ማለት በሰል ይተርካል በሰል ይገጥማል ስጋና መንፈስን አብረው የሚያጋቡ አይነት ናቸው ሸራው እስኪደማ በቀይ የወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው የሚወዱት ሰዎች በሙሉ ስም አይጠሩት ገብሬ ነው የሚሉት እሱ ደግሞ ለምሳሌ ዮናስ አድማሱ በቃለም በቀለም ላይም ደግሞ ተከህኗል ይላሉ በኢትዮጵያ ውስጥ ሳአሊም ገጣሚያንም የሆኑ ሰዎች ከዚህ ፊት አንዳንዶቹ ለምሳሌ ማንሳት እንችላለን ለምሳሌ ጋሸት ጥሩነህን ማንሳት እንችላለን ረዳት ፕሮፌሰር በቀለ መኮንን ማንሳት እንችላለን ነገር ግን እነዚህ ሰዎች ከመምጣታቸው በፊት ግን የዛ መለያ የነበረ ሰው ነበር ገብረ ክርስቶስ ደስታን አስመልክቶ በሐሳብ ውስጥ ነው ለመነጋገር ጥረትም እናደርገው በቀለም ውስጥ እንዋኛለን ማለት እንችላለን በመስመሮቹ ውስጥ ከሱ ከመስመሮቹ ውፍረት ከመስመሮቹ ደግሞ ፍጥነት መደጋገሞች ጋር አብረን ለማየት ሙከራ እናደርጋለን ማለት ነው ስነ ግጥምንም ደግሞ የሚያይበት መንገድ ማለት ፍልስፍና ነው ያስተሳሰብ መንገዱ እንደገና ደግሞ የሚገጥምበትም ደግሞ ቃል ደግሞ የሚያራባበት ሐሳብን ደግሞ የሚሰድርበት መንገድ ሐሳብን ደግሞ ልክ እንደወታደር ደግሞ ስርዓት የሚያሲዝበት መንገድም ደግሞ በጣም ይገርማል በቃልም በቀለምም ላይ ተክህኖ ያለውን ግብረ ክርስቶስን አስመልክቶ ነው ዛሬ ምን እናጋገረውን ቃልንም ቀለምንም ለማጋጠም ዝግጁ ነን ማለት ነው ስለዚህ ግብረ ክርስቶስ ላይ እንቆያለን ማለት ነው የመጀመሪያ ጥያቄ ብናረገው ብዬ ማስበው ዶክተር ዮናስ አድማሱ ስለ ገብረ ክርስቶስ በቃለም በቀለምም ተክህኖ ያለው ነው ይሉታል ገብረ ክርስቶስን አስመልክተውም ሲናገሩ አገር ሙሉ ጥበብ ነው ይላሉና እንደው ይሄ ነገር ቀላል አይመስለኝምና ምን ማለታቸው ነው ተሽ የገብረ ክርስቶስ የደራሲ የሚለውን ሐሳብ ፍቺ ያስደነግጣቸው ደራሲ የሚባለው ወይም ደግሞ ደራሲ የሚሆን ሰው ምን አይነት ሰው ነው እንደው ምሳቸው ምን ይላሉ ቃል እኮ ይላል ቃል በጣም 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 ክቡር ነው ቃልን ሲያከብሩ ስነ ጽሁፍን ሲያከብሩ ልክ የላቸው ምሳቸው እንደው ምንድነው ምን ስነ ጽሁፍ የሰነፎች ስራ አይደለችም ስለዚህ ስነ ጽሁፍ ሰራለው የሚል ሰው እድሜ ልኩን ከመትጋት ጋር እድሜ ልኩን ከመጠየቅ ጋር እድሜ ልኩን ከመልፋት ጋር ነው የሚሆነው ማለት ነው ስለዚህ አንዳንድ ጊዜ እነዚህ ሰዎች ሌላ ህይወት ላይኖራቸው ይችላል ስለዚህ የሰነፎች ስራ ስላልሆነ የምትሰራው ከሆነ ይሄን ዋጋ ለመክፈል አስበግባበት ካልሆነ ደግሞ አትሞክረው ነው የሚወጣቸው ስለዚህ ገብረ ክርስቶስ ምን ይላል እዛ ጋር ደራሲ ወይም ደግሞ ደራሲነት የሚለውን ነገር ሲያብራራ የመጀመሪያው ጉዳይ ላይ ደራሲ በጣም ብዙ ማንበብ አለበት መመራመር አለበት መጠየቅ አለበት ይላል ከዛ ይወጣና ደግሞ እንደገና ምንድነው አካባቢው ማየት አለበት ህይወትን ማየት አለበት ኑሮ ምን እንደሚመስል ያን መመርመር መጠየቅ ማየት አለበት ማለት ነው ስለዚህ ምንድነው ሁለት ነው ማለት ነው ኮኔክሽን እዚህ ጋር ምን አገኘ አንደኛው በእውቀት የሚደረግ ሂደት አለ ሌላኛው ደግሞ ማለት ከነጣውንቀት ማለት ነው ሌላኛው ደግሞ ከህይወት ተሞክሮ ወይ ደግሞ ከኤክስፒሪየንስ ሊቀዳ የሚችል ደግሞ ሰፊ ዓለም እንዳለ ያንን ተገንዝቦ ከነዚህ ሁለት ነገሮች ደግሞ ራስን ማውጣት ራስን ማንጸር የራስን ነገር ደግሞ መስራት ያስፈልጋል ይሄን ደግሞ ለማድረግ ጊዜ ሀብት ይጠይቃል ደራሲነትም ሆነ የኪነ ጥበብ ሰው መሆን ማለት ራስን እንደማንደድ ነው እኔ ማየውና ያ ይመስለኛል እንደዛ እንዲሉ ያደረጋቸው ይሄ ነው እኔ ማስበው ገብሬ አንደኛው መገለጫውን ያሳየው የኛ ሀገር ሰው እንደምታቀው ሐሳቡን ዕውቀቱን አመለካከቱን ማህበረሰባዊ ሆነ የግጥም የቅን የትልቁ ዕውቀት አለን ያ የግጥም የቅን የዕውቀት ደግሞ ለተወሰነው ብቻ የተሰጠ ሳይሆን ማህበረሰቡ ጭምር በዛ ውስጥ ራሱን በደንብ አድርጎ የሚያነጽር ነው አንዳንዶች ደግሞ ገብሬን የመሰሉ ሰዎች ደግሞ ያንን ነገር ሞያቸው ያንን ነገር ህይወታቸው ያደርጉና አሳባቸውን አመለካከታቸውን ትልማቸውን በደንብ አድርገው ይገልጹበታል ማለት ነው ከዛ ሁለተኛው ነገር ገብሬ ዋንኛው የተገለጸው በዚህኛው መንገር ነው ከማህበረሰቡ ያገኘው ንውቀት ለምሳሌ አባቱ አለቃ ደስታ ነው የሚባሉት አለቃ ደስታ ለመጽሐፍ ቅርብናቸው ለቅኔ ቅርብናቸው መጽሐፍ መገልበጥ ላይ ብዙ ስራ ይሰሩ የነበሩ ሰው ናቸው ስለዚህ ለደጀ ሰላም ቅርብ የነበሩ ሰው ስለነበሩ ለውቀትም ቅርብናቸው ለመጽሐፉም ቅርብናቸው ማለት ነው ስለዚህ በዚህ ውስጥ የተገኘውን ገብሬን ተክህኖ የለውም ብሎ ወደ ዳር ቢደረግ የበለጠ ተጠየቅ የሚያስነሳ ይሆንና ገብሬ በቃል ውስጥ የተገኘ ቤተሰቡም ጭምር አባቱም ጭምር አባትም እናትም የሆኑት ጭምር ደግሞ በቃል ውስጥ ደግሞ የሰሩ ሰው ናቸው ማለት ነው ስለዚህ
جبري لقال كربناو جبري لقال دغمو زمدوانو مارت انشلال ما ادري يا عندو نو ሁለተኛ ቀለምን አስመልክቶ ነው እንግዲህ ጥንታዊ የሆነው አሳሳል ብዙ ጊዜ ሃይማኖት የሆኑ ጉዳዮችን የጦርነት ጀብዶችን የመሳሰሉትን ነገር በትረካ መልክ የሚያቀርብና እንትል የሆነ ምንድነው ግልጽ የሆነ መወሳሰብ የሌለበት ሆኖ ትረካዎችን የሚያሳይ ነው ገብሬ ግን ከዛ በጣም በተለየው መንገድ ዘመናዊ ሆኖን ያሳሳል መንገድ ወደ ሀገራችን አምጥቶ እዛ ላይ ጅራፍ የተነሳበት ጭምር ነው ስነ ግጥሙ ጋርም ተያይዞ ከሳሊነቱ ጋርም ተያይዞ ጅራፍ ተነስቶበት ነገር ግን የቆየው ዘመን ላይ በሱ ዘመንም አንድ ሁለተኛ ደግሞ በቆየው ዘመን እኛ አሁን ባለንበትም ዘመን ደግሞ የሚወደድ የሚፈቀር ሆኗል ማለት ነው ስለዚህ ገብረ ክርስቶስ ደስታ በሳቸው በዶክተር ዮናስ አነጋገር የኪነ ጥበብ ምእመኑ ቀላል የሆነ ሰው አይደለም ማለት ነው እዛኛው ዘመን ላይ ለጉልሃኑ ለኤሊቶቹ በጣም ቅርብ የሆነ የሚያስደንቅ የሚወደድ የነበረ ተንደገና በተመሳሳይ ደረጃ ደግሞ ትልቅም ትችት ደግሞ ይሰነዘርበት የነበረ ሰው ነው እንደምናቀውና ስለዚህ በኋላ ላይ ደግሞ እዚኛው ዘመን ላይ ደግሞ ቀላል የሆነ ነገር ለሚወድ ቀላል ሲምፕሊሲቲ ነው የምትሉት ሲምፕሊሲቲውን ደግሞ ሲገልጽ እዚኛው ዘመን ላይ ደግሞ የገብሬ የወዳጁ ብዛት ደግሞ ያስደነግጥና የዮናስ ቋንቋ የዶክተር ዮናስ ቋንቋ ገብረ ክርስቶስ ተክህኖ በቃልም በቀለም ነው የሚለው ይሰምርልናል ማለት ነው እነት ይሆንልናል ማለት ነው ገብሬ በስዕል የሚተርክ ነው በስዕል ይተርካል በስዕል ይገጥማል ማለት በቃላት ነው የሚስለው ኦር ደሞ በይሄ ኢማጂን ይሄ ምንድን ኢማጂነሪ ፖኤትሪ ነው የሚሰራው ወይም ደግሞ ምስላዊ ነው በብዛት ግጥሞቹን ካያቸው ማለት ነው እና አንዳንድ ጊዜ ሁለቱ ድንበራቸው የት ነው ስዕሉ ነው ግጥሙ ነው የቱ ቀደመ የቱ መጣ ይላል ለምሳሌ ዮናስ ምንድነው ቀድሚያው ለስዕል ይሰጣል እንደ ቀደም እንዳነሳው ደስታ ነገው መጻፍ ሲደጉሱ ሲጽፉ ምን ሲሉ እሱ ደግሞ የላይ ምስሉን ይሄ የፊልደፊት ስዕሉን ይስል ነበር ከቀለም ጋር የመጫወት ከቀለም ጋር የመወረቅ የመገናኘት የልጅነቱ ላይ ያ ነገር አለ ስለዚህ በሁለቱ ድንበሮች መሃከል ያለው ነገር እጅግ በጣም ውስብስብና አከራካሪ ነው አላቶቹ ዘወትራይ ናቸው በዛ ላይ ስክ ናቸው እንደገና ደግሞ ፈጣን ድንገቴ ናቸው እና አንዳንዶቹ ይሄ ለሙዚቃ ለቅኔ በጣም ይቀርባሉ ማለት ይሄ ፈንጠ እንትን አላቸው አንደኛ ስሜት ንክር ስለሆነ ቶሎ የአንባቢውንም ሆነም ደግሞ የአዳማጩን ልብ ቶሎ የመቆጣጠር አቅም አላቸው አሁን ቅድም ስታነሳው በዚህ ዘመን ላይ ብዙ ተከታዮች አሉ ተከታዮቹ ደግሞ በጣም የሚገርም ትልልቅ ከያኒዎችም ጭምር ናቸው ለምንድን ነው ገብሬ የተቆጣጠራቸው ገብሬ ለምን አሸነፋቸው ገብሬ አንደኛው ያደረገው ነገር በጸሐፊ በሳሊ በገጣሚና በተመልካች በአንባቢ መካከለ ያለውን ድንበር ተክህኖውን ይገለጽ ከተባለ አንደኛው ያደረገው ነገር ያንን ነገር እንዲሰበር ነው ያደረገው ሰዎች ገብሬን ሲያነቡት ሰዎች ገብሬን ሲያዩት ስዕሎቹን ሲያዩ ራሳቸውን እንዲከቱ ያደርጋሉና በተደራሲውና በደራሲው መካከል ያለውን ድንበር አፍርሶ ወደ አንድነት እንዲቀየሩ አድርጓል ተብሎ ይታመናልና ገብሬ ስለ ግጥም ሲጽፍ ሐሳብ ሲሰጥ ማለት ነው በጣም ያስደነግጣል አንድ ሐሳብ አለው ለምሳሌ ባለሙያ ሲናገር ሲጽፍ ስዕል ለአይን የሚጻፍ ሙዚቃ ነው ይላል ገብረ ክርስቶስ ደስታ ስዕል ለአይን የሚጻፍ ሙዚቃ ነው ይላል አንድ ቃላትን ማስመልክቶ ደግሞ ሲናገር በግጥም ተቀርጸው በሚገቡበት ጊዜ ይላል ቃላት ከትርጉማቸው በላይ አልፈው ተርፈው ይሄዳሉ ይላል ገብረ ክርስቶስ ደስታ እሱ እኔ ባለኝ ግንዛቤ እነዛን ሁሉ ዶክመንቶችን ለማየት ጥረት እናደርግ እኔ ያለኝ ግንዛቤ ግጥም ይወዳል ስዕል ይወዳል ነገር ግን ሙዚቃን ይሃል የሚወዳቸው ግን አይመስለኝም የበለጠ ሙዚቃ ረቂቅ እንደሆነች የበለጠ ሙዚቃ መንፈስ እንደሆነች ነው የበለጠ አበክሮ የሚናገረው ማለት ነው የሙዚቃን ነገርማ ተውት የሚል ነው ረቂቅ ነች መንፈስ ነች ይላል ማለት ነው ለግጥም መድብሉ ያዘጋጀው መግቢያ ላይ ሲናገር ማለት ልብ በል ይሄ ሰውዬ ሳሊ ነው ገጣሚ ነው የሚጫወተው በትልልቆቹ የስሜት መገለጫ ሊሆኑ የሚችሉ የኪነ ጥበብ መስመሮች ውስጥ ነው እየተጫወተ ያለው ስዕል ነው ግጥም ነው ቃላቶች ለምሳሌ እዛ መስመሮች ሲገቡ ካላቸው ትርጉም በላይ ከፍ ብለው ይሄዳሉ ይላል አይደለም እሱም ይፈልገው ሁሌ ምን ሲገባ ስሜት ነው የገብሬ ግጥሞች በሙሉ ስሜት ንክር ናቸው ሊሪካል የሚባለው ማለት ነው እና ብርሃኑ ገበየው ዶክተር ብርሃኑ ገበየው አማርኛ ስነ ግጥም ትንታኔያቸው ላይ
جبر كريستوس قتمو تشولاي قالاتن شباب ميادرك فز ميادرك قت أمينو زو تراي قالاتو تشين دنقتي بونا من قد بنا ميتة كمالي لالو قر نقرقن السمي فلقو من دنو سميتو نو ما قابات اللي فلقو سرزي يعني سميتو لما قلت يعني سميتو لما قابات قنسي فلق موزيكا يمهونا اللبت كذا قالون كذا كموزيكا ونا كذا كسميتو وشي بتادرقو منهم ليوني چلا زم بلو ملكت ليوني چلا سلازي اسو سميتو لينا غريسي فلق عندو يعني سميتو ليشكمو يميچلو نغير موزيكاوي مهونو نو اذا موزيكاوي مهون سلاللبت نو سلازي منو غتمو سسيغاب عندو قالو ميفلقو موزيكاوي سميت اندي يامطا اندي يغابام سلاميفلق انا غتموچ ببزو ستايچو قلال يمسلا دمو بدغغموش نو مينغير انتنسيتي لمسطات نو مالت اسو يتسماون سميت انت غار اندي يمطا اندي يمطا سلاميفلق አልፈው ተርፈው ይሄዳሉ ሲባል አንደኛው የሚያጋባህብ ነገር በደራሲና በተደራሲ መካከል ያለውን ወንበር ወደ አንድ እንዲቀየር ነው የሚያደርገው ደራሲና ተደራሲ ወደ አንድ እንዲሰበሰቡ ሆነው ሁለት ከመሆን ይልቅ አንድ ያደርጋቸዋል ማለት ነው ያንንም የሚፈጥርልን ነገር አንደኛው ስሜት ነው ለምሳሌ የፍቅር ግጥሞችን ማሰብ እንችላለን ሀገር ላይ ያነሳቸውን ግጥሞች ማሰብ እንችላለን ረሃብ ላይ የጻፋቸውን ግጥሞች ማሰብ እንችላለን በተመሳሳይ ደረጃ ግን ደግሞ ስዕሎቹንም ጭምርብና ያንንም የሚያጋቡ ናቸው ጎልጎታን ብታይ ወይ ደሞ ጥቁር ፀሐይም ብታይ ወይ ደሞ በአጽም የተሳሉትን ስዕሎች ብታይ ግን የሚያደርግልህ ነገር ቃላቱ ብቻ ሳይሆኑ ከገሬ ላይ ተጨማሪ ሐሳብ የምሰጠው ቃላቶቹ ገሬ ያለው ቃላቶቹ ብቻ ሳይሆን ስዕሎቹ ጭምር አልፈው ተርፈው ይሄዳሉ ማለት እንችላለን አንደኛው የሚያረገው ነገር ተደራሲው የሚያየው ወር የሚያደምጣው እንዲያስብ እንዲያሰላስል እንዲፈክር እድል ይሰጣል ነው አንድ ሁለተኛ ነገር ደግሞ ወደ ህይወት ጭምር እንዲቀይረው extension of story እንዲሰራለት ማለት ነው ማለትም ያ የጻፈው ግጥም ያ የሳለው ስዕል ሙዚቃዊ ስዕል ደግሞ እግር እንዲያወጣ እጅ እንዲያወጣ ተጨማሪ ልብ እንዲያወጣ ስሜቱን እንዲራባ እንዲትረፈረፍ እንዲሆን ያደርገዋል ማለት ነው ጥሩም ለሆነው መጥፎም ለሆነው ማለት ነው ስለዚህ ምን ይያለን ነው ማለት ነው ገብረ ክርስቶስ ማለት ብለን መቋጨት እንችላለን ገብረ ክርስቶስ ቃላት ከትርጉማቸው በላይ ይሄዳሉ ማለትም ኤክስትራ ቴሪቶሪያሊቲ ያላቸው ማለቱ ነው ከድንበራቸው በላይ ይሻገራሉ ማለት ነው ያ ነገር ምን ያመጣል ማለት ነው ዋንኛው ነገር የሚያመጣው የተደራሲ ማደግን ያመጣልናል ማለት ነው የተደራሲ ማደግን ሲመጣ ደግሞ ለሂስ ለተጨማሪ ንባብ እንዲገፋፋ እድል ይሰጣዋል ማለት ነው ስለዚህ በአንድ ላይ ምን ያረጋል ማለት ነው ገጣሚን ወይ የኪነ ጥበብ ሰውን ተደራሲን እና ሂስ አድራጊን በአንድ ላይ አድርጎ እንዲፈጠር እድል ይሰጣናል እያለ ይሆናል ማለት ነው ስለ ገብሬ ህይወቱን ዘመኑን ደግሞ በጣም ማሰብ ያስፈልጋል መነጋገር ያስፈልጋል ህይወቱን እያንዳንዱ በህይወቱ ውስጥ የሚያሉትም ክንውኖች ከቃል የሚሻገሩ ናቸው ልክሱ እንዳለው ማለት ነው ድንበር ይሻገራሉ ስጋና መንፈስን አብረው የሚያጋቡ አይነት ናቸው እና እንዲቀላል አይደሉ ገብሬ ተወለደው 1925 ነው የተወለደበት ከተማ ያደገበት ከተማ ሀረር ነው ከዛሽ 925ን ደግሞ ስናስበው ደግሞ ፋሽስት ሞሶሎኒ ኢትዮጵያን ለመውረር የተጋጀበት ዘመን ነው እንግዲህ አስበው አባቱ እናቱ በልጅነት ጊዜ ነው የሞቱት አባቱ እናትም አባትም ሆነው ያሳደጉት አለቃ ደስታ ለቤት ለቀለም ለቃል አዋቂ ናቸው እንግዲህ ስማቸው አለቃ ነው ቀላል ሰው አይደሉም ማለት ነው ስለዚህ ዕውቀት በደንብ የሚንጸባረቅበት ቤት ውስጥ ነው ያደገው ተንደገና ደግሞ ሀረር የምትባል ከተማ ውስጥ ነው ያደገው ዘመናዊነት በደንብ የተገለጸባት ከተማ ማለት ነው እንግዲህ አስበው ገብረ ክርስቶስን ዝም ብለህ ስታየው በግንጥል ጌጥነት የሚታይ በግንጥል ሐሳብነት የሚታይ አይደለም እንዴት ያለ ነገር ነው አንዳንድ ሰዎች ከዚህ ካስተዳደጋቸው ከልጅነታቸው ጋር ተያይዞ አብሮ የሚያድግ የማያልቅ ዊሽ ውስጥ ይገባሉ ማለት የማያልቅ ፍለጋ ውስጥ ይገባሉ እና አንዳንድ ጊዜ ለዚህ ለሀገሩ ያለው አፍቅሮት ከነዚህ ነገሮች ጋር ማብሮ የተያዘ ነው ለምሳሌ እናቱን ማጣቱ ከዛ ሀገሩ ደግሞ በባድ ለትወረር መሆኑን ከዛ ደግሞ እንድታቅ አለቃ ደስታ ነገው ማለት ትልቅ የቤተ ክርስቲያን ሊቅ ናቸው ስለዚህ ያ የሚመጣው ወራሪ ሃይማኖቱን ሊቀማ ሀገርን ሊያረክስ እነዚህ ጉዳዮቹ ላብሮ የሚመጣ ነው ቤተሰብን ሊያፈርስ ሚስተን ሚቀማ እንደዛ ተብሎ ነው የሚታሰበው በማህበረሰብ ውስጥ እነዚህ ደግሞ ተረኮች እነዚህ ሐሳቦች ደግሞ በአንድ ሰው በአንድ ልጅ በአንድ ታዳጊ ልጅ ልቦና ውስጥ ደግሞ ምን አይነት የስነ ልቦና
ተጽኑ ማለት ሊያስከትሉ እንደሚችሉ መገመት መቼም በጣም ቀላል ነገር ይመስለኛል። ስለዚህ ገብሬ ለሀገሩ ያለው አፍቅሮት ለምሳሌ ይሄ ኢትዮጵያን ሮማንቲሲዝም የሚባለው በኋላ አድጎ ሊሰራ ለሚፈልገው ነገር እነዛ ትልቅ እጦቶች ናቸው ትልቅ የስሜት ግብአቶችም ጭምር ናቸው ያስባል። ያ ጊዜ ላይ ፋሽስት ሞሶሎኒ ኢትዮጵያውያን ለመውረር የወሰነበት ዘመን ላይ ሲወለድ ገብሬ አንደኛው በዛ ዘመን ላይ ያጋጠመው ነገር ያንን የአርማጌዶን ጦርነት ይሉታል። ያንን የአርማጌዶን ጦርነት ማለት ጋዙን የተጠቀመበት ኢንዲስክሪሚኔት የሆነ ጦርነት የተከናወነበት ማለትም ወታደሩን የሚታገለውን ባለስልጣኑን ህዝብን ሳይለይ ኢትዮጵያን ባጠቃላይ ሀገሩን ባጠቃላይ ማጥፋት አለብኝ ብሎ ያንን የመሰለ ክፉ ቀን ያሳለፈ ነው በልጅነት ዘመኑ። እንደገና ደግሞ አለቃ ደስታ ደግሞ ምንባብ የሚያቁ ቀለም የሚያቁ በመሆናቸው ምክንያት ደግሞ ቃልና ቀለምን አስመልክቶ ደግሞ በልጅነቱ ደግሞ ለዛ ተጋላጭ እንዲሆን ደግሞ እድል እንዲያገኝ አድርጎታል ማለት ነው። ገብሬ አንዱ ያገኘው ነገር ክፉውንም ፈተናውንም በተመሳሳይ ደረጃ እንዲያልፍ በልጅነቱ ሆኗል ማለት ነው። ከዛ በአባት እጅም ጭምር ያደገ ሆኗል ማለት ነው። በኋላ ላይ ገብረ ክርስቶስ ደስታ ለሁለተኛ ደረጃ ትምህርት ቤት ከሐረር ወደ አዲስ አበባ ይመጣል። ከሐረር ወደ አዲስ አበባ ሲመጣ የሁለተኛ ደረጃ ትምህርት ቤት ያገኘባቸው ቦታዎች አንደኛው ኮተቤ ነው። ኮተቤ ሁለተኛ ደረጃ ትምህርት ቤት ነው። በኋላ ላይ ደግሞ በጣም የቀለም ቀን እንደሆኑት ልጆች ምህርትን የሚያገኙበት ቦታ ነው ሄደው ዊንጌት ነው ሄደው እና ዊንጌት ሲሄድ ደግሞ ሁለት ትልልቅ ነገሮችን ማግኘት ይችላል። ዊንጌት የእንግሊዞቹ የኪነ ጥበብ ማለትም ስነ ጽሁፍን አስመልክቶ ድርሰትን አስመልክቶ ለነሱ ደራሲዎች ለነሱ ገጣሚያን የበለጠ እንዲጋለጥ አድርጎታል። አንድ የሰጠው ነገር ሁለተኛ ነገር ደግሞ ይሞክራቸው የነበሩት ደግሞ ስዕሎችም ደግሞ በትልቆቹ ሰዎች ደግሞ እንዲጎበኙ ጭምር እድል ሰጥቶታል ማለት ነው። ስለዚህ ገብረ ክርስቶስ ደስታ በዛን ዘመን በዛን ጊዜ በአጼ ኃይለ ሥላሴ ጭምር ስራዎቹ ጭምር እንዲጎበኙ ሆኗል ማለት ነው። ያ ዘመን እንደምታውቀው ኪነ ጥበብ የኪነ ጥበብ ቦታዎችን ማምረት የኪነ ጥበብ ቦታዎችን መስራት የኪነ ጥበብ ቦታን ደግሞ ኪነ ጥበብ በአጠቃላይ ደግሞ ለሀገር ግንባታ ሂደት መጠቀም አስፈልጊ ነው ተብሎ ይታመን ስለነበረ ለገብረ ክርስቶስን ለመሰሉ ሰዎች ጭምር ይሄ ትልቅ እድል ሆኗቸዋል ማለት ነው። የሀገር ግንባታው ሂደት ላይ ማለትም ከፋሽስትን ጣሊያንን ካሸነፈን ካስወገድን በኋላ ማለት ነው ኪነ ጥበብን አንድ የሀገር የመገንቢያ ትልቅ መሳሪያ ነች ተብሎ ሲታመን ለምሳሌ አፈወርቅ ተክሌ በለው አገኘው እንግዳ በለው ሌላም ሰዎች ጭምር በሀገር ፍቅር ስሜት በጣም እንዲነዱ ያደረጋቸው ነገር ያጋጠመው ጉዳት አንደኛው ነው። የበለጠ ለሀገራቸው ቀናይ እንዲሆን አድርጓቸዋል ተብሎ ይታሰባል ይታመናል። ከዛ ደግሞ በተመሳሳይ ደረጃ ደግሞ ሀገረ መንግስቱ ተንደገና ሊዋቀር የሄደበት መንገድ ደግሞ ኪነ ጥበብን አንድ ሀገር የመስሪያ መንገድ አድርገውታል ተብሎ ይታመናል። እና ገብሬ ከከተማ ከተማ ሲሸጋገር ማለትም ከሐረር ወደ አዲስ አበባ ሲመጣ ያገኘው ጽድቅ ያገኘው እድል እንዲቀላል ነው ተብሎ አይታመን። ገብረ ክርስቶስ እነዛን የእንግሊዘኛ ወይም ደግሞ የእንግሊዝም ስነ ጽሁፎች የማንበብ ግጥሞቹን የማንበብ እድል ሊኖረው ይችላል ብዬ አስባለሁ። ነገር ግን እኔ ግን ግጥሞቹን ሳይ ሳነብ የነሱ መንፈስ ግን ያለበት ገጣሚ ግን አይደለም ገብሬ። ዊንጌት ላይ ተጋላጭነት አለው ተብሎ ሲታሰብ ለማንበብ ለማየት ለመመራመር እንጂ በነሱ ምት በነሱ የቀለም መንገድ ሄደ ለማለት አይደለም። ገብረ ክርስቶስ በኋላ ላይ ዩኒቨርሲቲ ኮሌጅ ይገባል። ዩኒቨርሲቲ ኮሌጅ ከገባ በኋላ የሚፈልገውን ትምህርት አይደለም የተማረው። የሰማይ መሬቱ የባህር ስፋቱ እንዳለም ዳርቻ